ፕራይም መክሰስ ነው እየበላ ነው በላ ግጥማዊ ቀዳሜ አስቆመኝ ስለ ግጥማዊ ቀዳሜ ሳውራ ረጅም ነው ታሪኩ የድልዩን ስታይ ፈረንሳኛ የሚችል ሰው በሌለበት ሁላ ነው መጥቶ የሚያነቡት በየሳምንቱ በጣም ትልቅ ሜዳ ላይ ጃን ሜዳን የሚመስል አይነት እንትን ላይ ትልቅ ኤግዚቢሽን ነበር ከዛ ደግሞ ወደኛ ሀገር ይዛችሁት ልትመጡ ነበር ውድድሩ ሁለተኛውን ፕሮግራም አዎ ይዘነው መጣናል ኦኬ ዛት መጣችሁ ኢትዮጵያን አትቀጣው ላዘጋጅ ይዘነው መጣናል ለመቼ ነበር ይታከ እናንት ቅርንጫፎች የሌላውን ስቃይ ባላየም ተልፉ ባልሰማም ተልፉ በብስል እርግማን በጥሬ ወርገፉ እናንተ ፍሬነት አይበቃም ለዛፉ እንሳውዳጂ ግጥም አይጥንም